አፍሪካ አዲስ አበባ ያገር ሰው መገበያ መርካቶ ያንዱን ገፎ ላንዱ አብልቶ አንዱን ነስቶ ላንዱ አድልቶ ስንቱን ፈርቶ ስንቱን ሸሽቶ ባፈጮሌ ተሸልቶ አይ መርካቶ የሚያለብሰው የሚያሳምረው የሚያነግሰው ሸማተራ ባንድ ሌሊት ገጹ ጥላ መሰለ ተራቆተ ምድሩ በግሳን ግስ ቆሻሻ ተረኮተ ጸጋዬ ገብረ መድህን እንደሚለው የግርግር የሆይታ ቋት የነበረው መንደር በባዳን የተወረረ መሰለ ጭር አለ በርግጥ ክፉ ጠበኛ ሰዓት አባ መንግዴ ወረረው ያው እንግዲህ እንደምታዩት ህንጻችን በዚህ ሁኔታ በጣም በሚያሳዝን ሁኔታ በእሳት አደጋ ዳሜጅ ሆኗል እርግጥ ነው እሳት አደጋዎች ይሄንን ለማጥፋት ብዙ ጥረት አድርገዋል እኛም በጣም ብዙ እንትን አድርገናል እንዲሁም የከንቲባ ጽፈት ቤትም ብዙ አግዘውናል ነገር ግን ያው የአደጋው ስፋት ሆኖ በአጋጣሚ አደጋው በዚህ ልክ ሆኗል እንግዲህ የእሳት አደጋ አባሎችም ሆኑ ባለስልጣኖቹ በዚህ ልክ ባይተባበሩን አደጋው ከዚህ በላይ ይሆን ነበረ ሆኖም ግን ያው እንደምታዩት የደረሰው አደጋ በጣም ከባድ ነው የነባር የገበያ ማዕከል ሊቀመንበር ሙባረክ አማን አደጋው ከደረሰ ጀምሮ አላንቀላፉም እህሉሃቸው በፊታቸው እየነደደ ይተዋልና ህንጻው የአላፋት ሞሰብ ነበረ ሞሰቡን ሰዓት በላው የነጋዴ ንባ ፈሰሰ ሸማተራ ንባ ማበሻ ልብስ ቸግራት እዚህ ውስጥ ከ450 በላይ ነጋዴዎች አሉ በቀጥታ ለመንግስት ታክስ የሚከፍሉ እያንዳንዱ ሱቅ እንግዲህ ቢያንስ በትንሹ ብትወስደው 10 ቤተሰብ የሌለው የለም ከ450 እና 500 ሺህ ቤተሰብ በላይ እንግዲህ ትልቅ ችግር ውስጥ ገብቶ ያለበት ሁኔታ ነው ያለው እንግዲህ ይሄንን ነገር መልሶ እንትን ለማለት ከኛ ከነጋዴዎች አቅም በጣም ከባድ ነው ከህንጻው እየተላጠ የሚወድቀው ቆርቆሮና ርጋፊ ብረት ወደ ኋላ ገፈተረን ጭሱም ያስጠጋም የመርካቶ መልክ ለልጇ ቀብር ያደገደገችን እናት ያስመስላታል ፖሊሶቹ ወዲያና ወዲህ ይላሉ ባለሱቆቹ ከሩቅ እያዩ መስህ የሚጠብቁ ይመስላሉ እሳቱ እንኳ ሁሉን በነበር አስቀርቷል ልብስና ጫማ ነው በአብዛኛው እንዲሁም የቤት እቃ የሚሸጥበት ሱቆች ናቸው ያሉት ያው እንግዲህ ወደሙትም እነሱ ናቸው ባንኮች አሉ ባንኮቹም ሙሉ ለሙሉ ዳሜጅ ሆነዋል እንዲሁም የህንጻው አስተዳደር ፍሎር አለ እሱም ቢሆን ያው ከአገልግሎት ውጭ ሆኗል የሸማ ተራ ልብሶች ወዳድቀዋል የአገር ባህል ልብሶች እንደምንም ተጥለዋል ከዛገ ቆርቆሮና ብረት ጋር ተደባልቀዋል ባህልን ሲያደምቁ ውበትን ሲያጫፍሩ የምናውቃቸው ሸማ ልብሶች ቁልቁል ነትበው ተዘርረዋል እሳት ምን ባህል ያውቅና እሳት መንደዱን እንጂ የሚያውቀው ብርሃንነቱንማ እኛ ነን የነገርነው እሳቱን ለማጥፋት የነበረው ሙከራ ሁሉ መከራ ነበር ትምክምኳ ትፍግፍጓ መርካቶ እንኳን መኪና ሰው እንኳን በትክሻ እየተገፋፋ የሚውልባት መርካቶ እሳቱን በፍጥነት ለማጥፋት ምጥ ሆነባት በርብርብ የተረበረበው ሀቢገታውም ከትላንትና ጀምሮ ምናልባት እዚህ አካባቢ የነበረው ነገር የመንገድ መጣበቡና እዚህ አካባቢ የነበሩትም ጥቃቅን እንትን ቁጭ ብለው የሚሸጡት ያው ለመግባት መንገዱን አስቸጋሪ አድርጎታል በዚህ ምክንያት አደጋው የከፋ እንዲሆን አድርጎታል በዛ ምክንያት ነው እንግዲህ መጀመሪያ ላይ መግቢያ ተቸግረው ነበረ እንግዲህ በኋላ ደግሞ ያው አደጋው ስለባሰ ለማጥፋት ረጅሙን ጊዜ ወሰደ ማለት ነው መርካቶ ግን ገበያ ብቻ አይደለም መርካቶ ማለት ሱቅ ብቻ አይደለም ወይም ንግድ ብቻ አይደለም ይሄ አጠቃላይ ማህበራዊ ትስስሩ በጣም ረጅምና ሰፊ ነው ከሊስትሮ
جمره وزادرون بتل بالسوقو تشكاميو هولو بتعام سفي ما فرسب نو يميزونا اهون يدرسو ادغا يان هولو نو ميبطاطسو سلازي ايهن بيت متادغ يان هولو ما فرسب متادغ نو بيي نو نيماسو اي مركاتو يسنتو لسان سيقمر ياندون سياكر ياندون سياقر ياندون سياوس ياندون سياسقر يا سيدقل يا سيفطر يلسان شماچ لبچا كقاو چمر بسلچا سيمزرط ندگچا تولبل تولبل بچا زگبلو مايبال بات مركاتو ياندبت فلات غرغر مايبال بات كركر موق بات وزم ينطفطف بات شقت ميتامق بات دلالا يمياوج بات چرچاري يمتمم بات ليبا لابكن يمالب بات اي مركاتو